ሰላም ሰላም ውድ ቤተሰቦቼ እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ አዲስ ሆናችሁ ሰብስክራይብ ልታደርጉ ጠይቃለሁ ለዛሬ አዘጋጀሁላችሁ እንደምትመለከቱት የቺክን ፒሳ ነው የቺክን ፒሳውን እንሰራው ቀለል ባለ መንገድ ነው እንደምትመለከቱት ወብ የሆነ የሚያምር ምግብ ነው ሶ እንድትከታተሉን እንጋብዛለን ሰብስክራይብ እና ኮሜንት እንድታውልኝ በትህትና ጠይቃችኋለሁ ቀጥታ ወደ ፕሮግራሙ እንተላለፋለን አመሰግናለሁ በድጋሚ እንኳን በደህና መጣችሁ ይያልኩኝ ቀጥታ ወደ አዘገጃጀቱና ምን ሄደው በመጀመሪያ አንድ ኩባያ የፈላ ውሃ እናረጋለን ከዛ በኋላ አንድ ማንኪያ ጨው እናረጋለን ከዛ በኋላ አንድ ማንኪያ ስኳር እናረጋለን ከዛ አንድ የታሸገ እርሾ ነው የምንጠቀመው እንደምታዩት ሶ በማንኪያ ደግሞ የምትጠቀሙ ካላችሁ ወደ ሁለት ማንኪያ አካባቢ ይሆናል በግምት ከዛ በኋላ ሶስት ማንኪያ ኦሊቭ ኦይል ወይም ዘይት እንጠቀማለን እንደምትመለከቱት እርሾውን አድርጌዋለሁ ከዛ ሚክስ እናደርገዋለን እንዳልኳችሁ በሞቀ ውሃ ነው የምናደርገው ቶሎ እርሾው እንዲዋሃድልን ሶ ይህን ካደረግን በኋላ ዘይቱን እንጨምራለን እንደዚህ ዘይቱን ከጨመርን በኋላ በደንብ እናዋህደዋለን ካዋሃደን በኋላ እንሸፈነውና ለአንድ ለ10 ደቂቃ እናቆየዋለን ማለት ነው ሶ በደንብ አድርገን እንሸፈነዋለን እንደምትመለከቱት ለቻናሌ አዲስ ሆናችሁ ሰብስክራይብ እንድታደርጉኝ ላይክ እና ኮሜንትም እንድትተውልኝ ጠይቃችኋለሁ ስራው እንደምታዩት ዲቴል ነው ከዚህ በፊት የቺክን ፒሳ ሰርተናል የአትክልት ፒሳ ሰርተናል ሶሪ እሱንም ማየት ከፈልጋችሁ ወደ ኋላ ሄዳችሁ ማየት ትችላላችሁ ከ10 ደቂቃ በኋላ እንደምትመለከቱት በደም ተዋህዷል ሶ ወደ ዱቄት መጨመሩ ነው ምን ሄደው ዱቄት አንድ ኩባያ ዱቄት ነው ማረገው እያየን እንደዚህ ሚክስ እያረገን እያየን እንጨምራለን ማለት ነው ሶ ዱቄቱን በደንብ አድርገን በእንደዚህ በቃ ማማሲያና ማስሏለን ያያየን ትንሽ ዱቄት እንጨምራለን እኔ አንድ ከሩብ አካባቢ ነው በኩባያ የፈጀብኝ ሶ እንዲህ ያያዝነው በኋላ ብቻችን በደንብ እናዋህደዋለን ሶ እንደዚህ በጃችን በደንብ ከተዋሃደ በኋላ በቃ አርገን እናስቀምጣለን እቃችንን መጀመሪያ በዘይት እንደያዝብን ዘይትን ቀባዋለን ዘይት ከቀባነ በኋላ ሊጡን በዚህ መልኩ እናስቀምጣለን ሶ ዙሪያውን ዘይትን ቀባውና እንሸፍነዋለን ሶ ከሸፈነን በኋላ 30 ደቂቃ አካባቢ እናስቀምጣለን የምትመለከቱት ቺክን ነው ቺክኑን እናዘጋጃለን ከዛ በኋላ ቺክኑን እናዘጋጀው እንደምታዩት ኩንዶሮ ረግ ያለው ነጭንኩርት አርግ ያለው ፓውደሩ እና ትንሽ የሽንኩርት ፓውደርን ተጠቀምኩት ሶ ቺክኑን በዚህ መልኩ አዋሃደን በኋላ ኮርን ስታርች ተጠቅም ያለው ኮርን ስታርቹን አዋሃደን መጥበሻ ላይ በዘይት እንጠብሰዋለን ማለት ነው እንደምታዩት ሶ ለፒዛው የሚሆን ቺክን በዚህ መልኩ ጠብሰን ነው እናዘጋጀው ማለት ነው እንደምታዩት ቆንጆ ሆኖ ዳርክ ብራውን ሆኗል ሶ ቺክናችንን በዚህ መልኩ ጠብሰን እናወጣዋለን ከዛ በኋላ የበሰለውን ቺክን በዚህ መልኩ አድቅቀን እንከተፈዋለን እንደ መርጫችሁ ነው ከፈለጋችሁ ተለቅ ተለቅ አድርጋችሁ መክተፍ ትችላላችሁ እኔ ግን ደቀቅ ደቀቅ አድርጌ ነው የከተፍኩት እንደምታዩት ከ30 ደቂቃ በኋላ ሊጣችን በምትመለከቱት መልኩ ኩፍ ብሏል
So ይሄንን ልጅ በደንብ አድርገን አየሩን እንደዚህ እናስወጣውና እናሽዋለን ማለት ነው። ስናሽው ያው ቦታውን እንዳይዝብን ከስር ትንሽ የዱቄት ያረገን በደንብ አድርገን እናሽዋለን እንደምታዩት። ሰዋዳ የፒዛ መጋገሪያውን ትሪ እናዘጋጃለን። ትሪው ላይ እንደምትመለከቱት ትንሽዬ የብሬድ ክራምፕ ወይም የዳቦ ዱቄት እናደርጋለን። በኋላ እንዳያያዝብን ይረዳናል። ከዛ በኋላ በምትመለከቱት መንገድ ሊጡን ትሪው ላይ እናረገውና ፒዛ ትሪው ላይ እናረገውና እናሽዋለን ማለት ነው። እንዘረጋዋለን ማለት ነው። ሶሪ ሶ ሁሌ የምናረገው ምንድን ነው? በእጃችን ዘይቱን እናረግና ስፋረጋለሁ። እኛ ይሄው እንግዲህ በትኩሱ ነው ኢንጆይ ያረግነው። በጣም ነው የሚጣፍጠው። እንግዲህ ለዛሬ አዘጋጀሁላችሁ ይሄን ይመስላል። በሚቀጥለው ደግሞ በሌላ ቪዲዮ ዝግጅት እስክንገናኝ ደህና ሰንብቱ። ሄይ ካ ሄይ ካ ባሪ ካ ሄይ ካ ባሪ ካ